Yom Academy Lecture 11 Example 1 Vector Review Question. Okay, under the chapter of preliminary ስለዚህ ይሄኛውን ጥያቄ ከሪቪው ኩዌሽን አክቹሊ ነው ለእናንተ ከተዘጋጀው ሞጁል ላይ የተሰራ ኤግዛምፕል ነው ማለት እዛ ላይ አሴ ሪቪው ኩዌሽን ተቀምጧል። እዚህ ደግሞ እኛ በኤግዛምፕል መልክ እዚህ ጋር ሰርተነዋል ማለት ነው። ሶሉሽኑን ቀለል አድርገን በሚገባችሁ መልክ አድርገን ሰርተነዋል። ይገባችኋል ብለን በምናስብበት መንገድ ማለት ነው። Okay, solve the example on vector review question. Vector A has magnitude of 8 units. Okay, vector A is 8 unit magnitude and makes an angle of 45 degree with the positive x-axis. Positive x-axis ጋር እዚህ ጋር ታች ድሮይንግ ላይ እንደምንመለከተው ስንት ነው? 45 ዲግሪ ላይ ነው። Vector B also has the same magnitude of 8 units and directed along the negative x-axis. እዚህ በኔጌቲቭ ኤክስ አክሲስ ላይ ነው ማለት ነው። ከኤክስ አክሲስ ኔጌቲቭ ኤክስ አክሲስ ላይ ነው ብለናል አይደል? ስለዚህ ኔጌቲቭ ኤክስ አክሲስ ከፖዚቲቭ ኤክስ አክሲስ ሜጀር ሲደረግ ስንት ዲግሪ ነው? 180 ዲግሪ ነው ማለት ነው። እና 8 ዩኒት በ180 ቬክተር ኤ ደግሞ 8 ዩኒት በ45 ዲግሪ። ሁሌም አንግል ሜጀር የሚደረገው ከፖዚቲቭ ኤክስ አክሲስ ካውንተር ክሎክዋይዝ ነው ማለት ነው። ስለዚህ ከፖዚቲቭ ኤክስ አክሲስ ወደዚህ ነው ሜጀር የሚደረገው። ኦኬ then a find the magnitude and direction of what? The magnitude and direction of A plus B. Okay, vector A plus B magnitude and direction at section B ላይ ደግሞ magnitude and direction of A minus B። ስለዚህ አሁን እነዚህ ሁለት ቬክተሮች ተሰጥተውናል። ሁለቱም በሆነ አንግል ወይም በሆነ ዳይሬክሽን አፕላይ ተደርገዋል። ስለዚህ እነዚህን ቀጥታ መደመር ቀጥታ መቀነስ ሊያስቸግር ይችላል። ስለዚህ ምን እናደርጋለን? ኮምፖነንታቸውን እንሰራለን ማለት ነው። ስለዚህ components of the vectors, for example vector A has magnitude of 8 unit አይደል at an angle of 45 degree። ስለዚህ ax እና ay ብለን የቬክተር ኤን ኮምፖነንት እናገኛለን። እዚህ ጋር adjacent to the angle x ይኖረናል፣ opposite to the angle ደግሞ ay ይኖረናል ማለት ነው። ስለዚህ ax እና ayን በመፈለግ ኤን ስፕሊት እናደርጋለን ማለት ነው በኤክስ እና ወደ ኤዋይ ኮምፖነንቷ ማለት ነው። ስለዚህ ኤክስ ማለት ቀደም ብለናል ማግኒቲዩድ ኦፍ ኤ ኮስ ቴታ ነው። በት ማግኒቲዩድ ኦፍ ኤ ስንት ተሰጥቶናል? 8 ዩኒት ኤንድ ቴታችን ስንት ነው? አንግሉ 45 ዲግሪ ነው ከፖዚቲቭ ኤክስ አክሲስ። ስለዚህ ኤክስ ማለት 8 ታይምስ ኮስ 45 ዲግሪ ነው። ስለዚህ ኤክስ ስንት መጣ? 5.65 በአይ ዳይሬክሽን ወይም በኤክስ ነው ማለት ነው። ኤዋይ ደግሞ ኦፖዚት ስለሆነ 8 ታይምስ ሳይን 45 ዲግሪ ማግኒቲዩድ ኦፍ ኤ times sin 45 degree magnitude of 8 ተሰጥቶናል። ስለዚህ ኤዋያችን 5.65 ይመጣል። ስለዚህ ፈርስት ኳድራንት ላይ ስላሉ ሁለቱም ቫልዩዎች ፖዚቲቭ ናቸው ማለት ነው። ስለዚህ ኤክስ እና ኤዋይ ብለን ኤን ስፕሊት አደረግናት ወደ 5.65 ኢን ዘ አይ ፕላስ 5.65 ኢን ዘ ጂ። 5.65 የሆነው ለምንድን ነው? አንግላችን 45 ዲግሪ ስለሆነ ሳይንም ኮስም 45 ዲግሪ ዘ ሴም ነው። ስለዚህ ያ ዘ ሴም ከሆነ ደግሞ the same magnitude ስላላቸው finally ኮምፖነንቶቹም the same magnitude ይኖራቸዋል። Vector B has magnitude of 8 unit and directed along negative x axis that is theta 180 ዲግሪ። ስለዚህ ከፖዚቲቭ x axis counter clockwise measure ስናደርግ ኔጌቲቭ x axis ጋር ስንደርስ 180 ዲግሪ ነው አንግላችን። ስለዚህ ቬክተር ቢን ስፕሊት ስናደርገው bx እና by ይኖረናል። bx ማለት magnitude of b cos theta magnitude of b 8 ነው። ቴታችን 180 ነው። ስለዚህ bx 8 cos 180 ይሆናል። ስለዚህ cos 180 ስንት ነው? -1 ነው አይደል? -1 ስለዚህ -8 ይሆናል። by ደግሞ 8 sin 180 sin 180 ስንት ነው? 0 ዲግሪ ነው። ስለዚህ byያችን 0 ነው። ወይም y ኮምፖነንት የለውም። እንደምታዩት along x axis ላይ የተኛ ቬክተር ነው። ስለዚህ y ኮምፖነንት የለውም። ኖርማሊ በካልኩሌሽናችንም ፕሩቭ አደረግ ነው ማለት ነው የለውም። ስለዚህ ቬክተር ኤ ኤክስ እና ኤዋይ ያለው ቬክተር ቢ ግን ቢኤክስ ብቻ ነው ያለው ወይም ቢዋይ የለውም ማለት ነው። አሁን ኮምፖነንቱን አግኝተናል። አድ ሰብትራክት ማድረግ እንችላለን ማለት ነው። ኦኬ ኤ ላይ the magnitude and direction of a plus b። ስለዚህ ቬክተር ኤ ነው ምን ብለናል? አግኝተናል 5.65 in the i plus 5.65 in the j ነው። ቬክተር ቢ -8i plus 0j ነው። በጄ በኩል የለውም። ስለዚህ ሁለቱም በመደመር 5.65 እዚህ ጋር with the cursor here 5.65 i plus 5.65 j የኤ ቬክተር ሲደመር -8i plus
this match 0j ስለዚህ 5.65 ሲቀነስ 8 ስንት ይሆናል ኔጌቲቭ 2.35 5.65 ሲደመር 0 ደግሞ 5.65 ይሆናል ስለዚህ ራዲካል ስኩዌር አድርገን ስናወጣ የa + b ማግኒቲዩዱን አገኘን ማለት ነው ስለዚህ 6.12 is the magnitude of vector a plus b. Now we can determine the direction of vector a plus b. The direction can be determined by using tan inverse of theta. ስለዚህ tan inverse theta is equals tan inverse of opposite over adjacent ነው ስለዚህ ኦፖዚታችን ry over rx ነው ስለዚህ but rx is equals ስንት ነው ኔጌቲቭ 2.35 ነው ry 5.65 ነው ስለዚህ tan theta ስንሰራ 67.4 ዲግሪ ይመጣል measured from positive x axis ስለዚህ ሪዛልታንታችን ይሄ ማግኒቲዩድ with this much of degree ይቀመጣል ማለት ነው የa plus b the magnitude and direction of a minus b ጋር ስንመጣ ደግሞ አሁን የዛ እዚህ ጋር መቀነስ ነው እዛ መደመር ያደረግነው መቀነስ ነው ስለዚህ 5.65 ሲቀነስ 8 ሲሆን ሲደመር ይሆናል ወደ 13.65 እዚህ ጋር y ኮምፖነንት የአንደኛው ብቻ ስላለ የa ብቻ ይመጣል ከዛ ስኩዌር አድርገን ስናወጣ 14.7 መጣ ማለት ነው እዚህ ጋር ማግኒቲዩድ ኦፍ a plus b ሳይሆን ማድረግ ያለብን ማግኒቲዩድ ኦፍ a minus b ነው አይደል እዚህ ጋር a minus b ነው የተጠየቀው ስለዚህ እቺን a minus b ያለን ኮንሲደር እናደርግ ማለት ነው ስለዚህ ማግኒቲዩድ ኦፍ a minus b ነው ይሄኛው እዚህ ጋር ፕላስ የተባለው ሚስቴክ ነው ስለዚህ አስተካክሉት a minus b ነው ስለዚህ the magnitude of the vector a minus b not a plus b a minus b the direction can be determined by using tan inverse of theta ስለዚህ theta ማለት tan inverse of ry over rx ነው እዚህ ry 13.65 መጥቷል rx ry ደግሞ 5.65 ስለዚህ ስናካፍለው theta ወደ 22.48 ዲግሪ ይመጣል measured from positive x axis counter clockwise ስለዚህ ይሄ a minus b ማግኒቲዩድ እና ዳይሬክሽን ነው እዚህ ጋር እንደነገርኳችሁ ፕላስ ያሉትን ያው ሚስቴክ ናቸው አስተካክሏቸው እናንተ ስታነቡ ፕላሱ ለዚህኛው ነው ልክ በላይ ባሉት a plus b ነው ይሄኛው a minus b ነው ሁሉ ነገር በዛ ታስቦ ነው የተሰራው በፕላስ አልተሰራም only typing error ፕላስ ያለው okay end of lecture 11 thank you for watching እና don't forget to subscribe ያው ሁሌም እንደምንለው እኛ a plus እንድታመጡ ነው የምናስበው beyond the grade ግን ማሰብ አለባችሁ ፊዚክስ ከግሬድ በላይ ነውና ፕራክቲካሊ የሆነ ኖሌጅ ልትይዙ ይገባል እዚህ ጋር የምንሰራቸው ነገር ነገ ፕራክቲካሊ አፕላይ ያደርጋሉ ብላችሁ አስባችሁ ኮንሰፕቱ ልትረዱት ይገባል ስለዚህ ሁሌም ስለምትመለከቱን ስለምታበረታቱን ሼር ስለምታደርጉን ሰብስክራይብ ስለምታደርጉልን አካውንታችን እናመሰግናለን ቴንክ ዩ በጣም